ከሁለቱም ጀግኖች እናቶች ጋር ያደረኩትን ቃለ ምልልስ ላቀርብላችሁ። በጣም በሚገርም ደረጃ አስከሬኑን እንኳን አልሰጥም ብለው ከልክለዋቸው መከራ እያዩ ነው ያሉት። እንደ አጋጣሚ የሆነው የናሁሰናይ እናት ለመታከም ወደ 10 ቀን ይሆናቸዋል አዲስ አበባ ከገቡ። ሕክምና ላይ ነው የነበሩት። እዛ ላይ እያሉ ነው እንግዲህ ልጃቸው በዚህ መልክ ህይወቱ ያለፈው። ቀጥሎም እንደገና የአቤኔዘር እናት ገና ዛሬ ነው ከጎንደር አስከሬን ለመውሰድ ይዘው ሄዱ። ሁለቱንም አንሰጠን ብሏቸዋል። እስካሁንም ድረስ አልተሰጣቸውም። አንዳንድ ሚዲያዎች ተሰጠ የሚል የሐሰቱ ዜና ሰርተዋል። ኤኒዌይ ትክክለኛው ዜና ከራሳቸው ከሁለቱም እናቶች ስሙት። ሄሎ፣ ጤና ይስጥልኝ ትያረገወይን እንደምን ሰነበቱ? እንደምን አሉ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እናት አለም እግዚአብሔር ጽናቱን ይስጦት፣ እግዚአብሔር መጽናናትን ይስጦት። አሜን። አይዞት። አዎ ትንሹን የትናንት ነው ልጅን የእናትን አንጀት ማንም ያውቃል? ልጅን ወድህን አባቴን በሀገር አምላክ ዳር እስከ ዳር የእናት አንጀት አንድ ነው። እባካችሁ ሌላ ነገር አልፈልግም። አስከሬን ናቸው። ትናንት ለዛሬ አስከሬን አልበድርጀን ትናንት ለዛሬ አይዞት እናታችን። ምንድን ነው አስከሬኑ አልሰጥም የተባለበት ምክንያት? አልሰጥም አሉ አስከሬኑ? ለህክምና መጥቼ ነው ለማምጣት አስከሬኑን ለመጠየቅ የሄዱ ወንድሞቻችንም ታስረዋል አሉ። ወንድሞቼ ሁሉ ታስረዋል። እባካችሁ ገና እኮ ልጆች ናቸው፣ ገና ህፃናቶች ናቸው። አባት ለልጁ ምንድን ነው የሚሰጠው? እናት አስከሬን ትገለገላለች። እኔ እኮ በር እያየው ያውም ቁሜ ይመጣል እንደ አስከሬን አይደለም የታሰብኩት። ነፍስም እንኳን ይሁን ብዬ ሻሜን ልቀበል። እሺ የት አለ እክፍል አድርገው ሽዳዬን በሽታውን ከፍ አድርጌ ላሽ ሰው ብዬ ነው እንጂ እባካችሁ ድረሱልኝ። አይዞት እናታችን፣ አይዞት እባካችሁ። የእናትን አንጀት ታውቁታላችሁ። እናት ልጇን ምንድን ነው የምትለው? እንቧደናሞቹ ሰዓት እንኳን ይለቀቃል ለሁሉ ሰዓት አለው ከብት እንኳን ይራገባል። እባካችሁ እናት ልጇን ስታሳ ምን ሰውን እንቧደናሞቹ ጥጃው እንዲሻልኩ ጊዜ እናቴ ወይኒ እባካችሁ አይዞት ይበቃል። አይዞት እንግዲህ ይህንን ድምፅ የሚሰማ ሌላው ቢቀን አይዞት እሺ እስቲ ላናግራቸው። ወይዘሮ ኤልሳ ላናግራቸው እስቲ። ጤና ይስጥልኝ ወይዘሮ ኤልሳ። አይዞት የአቤኔዘር እናት እንደምን አሉ? ይሰማዎታል? እግዚአብሔር
አይዞት አይዞት። የእርሶንም አልሰጥም አሉ ማለት ነው? ከጎንደር ነው ተነስቼ የመጣሁ። እኛው የሚገባው አንድ ቀለም አምርት አመት ልጅ ረጅም አይዞት አይዞት ውጭ ያለው በቁሜ የእሱንም አስከሬን ለመጠየቅ ስጡን ለማለት የሄዱትን አስረዋቸዋል ማለት ነው። የአቤኔዘርንም እንደዚሁ። የእኛማ ሰው ከጎንደር ነው የመጣንና ገባን። አይሰጥም ፌደራል ሂዳችሁ ነው የምጠይቁ እንጂ ገዚ አንሰጥም አሉን። ይገርም ነው። እንግዲህ አይዟችሁ። እንግዲህ ሊጠይቁ የሄዱ በሙሉ ወይም ስጡን ብለው የጠየቁ ቤተሰቦች በሙሉ እንደታሰሩ ነው የደረሰን። እንግዲህ ይህንን ድምፅ እናሰማለን፣ ይህንን ድምፅ ለህዝብ እናሰማለን። እትዬ ሀረግ እንደ አጋጣሚ እርስዎ ለሕክምና ከመጡ ሳምንት ሆነውታል በሌላ ሕክምና። እንግዲህ በዚህ ላይ እያሉ ነው እንዲህ ያለ ድንገት ነገር የደረሰብዎት። መቼስ እግዚአብሔር ያመጣው ነው። አንዳንድ ሚዲያ ደግሞ አስከሬኑን ይዘው ጎንደር ወስደው እየቀበሩ ነው የሚል ተላልፏል። እና እነ ቤት ማለጠው አሁን ሊመጣ አሁን በእግሩ ሊመጣ ብዬ ተስፋ ከነ መስማቱም እኮ ይኸው ዛሬ ነው እኮ ከነገሩን ሰዎች እኔ ቴሌቪዥኑን ምኑንም አልደረስኩም። ለህክምናው ስባክን ለራሴ ብዬ ልጄን አሳለፍኩት። ለራሴ ስባክን ሰዎች ከኔ በላይ ሰምተው ወገኑ ዘመዱ ሰምቶ ባክኖ ቁጭ አድርገው ለመንገር እንኳን ረዥም ሰዓት ጥር ልጅ እንደዚህ አይደለም ብዬ ነበር የተቀበልኩት። እንኳን አስከሬን ላገኝ እንኳን ሽታውን ላገኝ እሱን ማጋገኘው ለምን ብዬ ትናንኝ እዚህ ትናንኝ ገዚህ እሳቸውም አሁን ነው የመጡት ከጎንደር። እንግዲህ እስቲ ላናግራቸው፣ እሳቸውም እንደዚሁ ይህንን ይናገሩ። ወይዘሮ ኤልሳ ወሬው ተናፍሶ እኔ እንኳን የሰማሁት ዛሬ እኮ ነው። ይኸው ጎረቤት ሁሉ እንገርም ነው። አይዟችሁ እስቲ ወይዘሮ ኤልሳ። እንግዲህ ያው ዛሬ ነው የገቡት፣ እርስዎም ከጎንደር የገቡት ዛሬ ነው። እና አንዳንድ ሚዲያ አስከሬን ወደ ጎንደር ሄዷል ተሰጧቸዋል የሚል ነገር ስለተነገረ እንደው ምንም ነገር ውሸት። እኔ ከጎንደር ዛሬ ነው የገባሁኝ። እንደገባሁኝ ወደ ምንድን ነበር የሚባል ሆስፒታል ጳውሎስ ሆስፒታል ሄድ። ከኤርፖርት ወደ ጳውሎስ ሆስፒታል ሄድ። አጋጣሚ ስንጠይቅ ፌዴራል ፖሊሶች ናቸው የሚፈቅዱ፣ እኛም ፍቅድን ብለው ማዘፈሪያ እንኳን አጥተን ቤት ጠይቀን ከዚህ ነው የመጣን። ይሄው ከእነ ሀረግዬ ጋር ያለን ም ከህክምና ለህክምና መጣ ከሰው ተጠግታ፣ እኛም እዛው መጠን የተደረግን መግቢያ እንኳን የለንም። አይዟችሁ እስቲ አይዟችሁ፣ ይህንንም መልእክት እናሰማለን ለህዝብ። አይዟችሁ፣ ባይሆን አስከሬኑ እንኳን ሰጧችሁ ወደ ሀገራችሁ ሂዳችሁ ቀብራችሁ እርማችሁ እንድታወጡ። መቼም ሰው ከሆኑ እንደ ሰው እንዲያዝኑ ይህንን እናስተላልፋለን። አይዟችሁ። ገና ሰኞ ነው እንጂ ብትሄዱ አንተ ብለን ነው ዝም ብለን መጠን ያለ ነዘርተን። አይዟችሁ እስቲ እንግዲህ አይዞት እንዲት ላድርገ ብዙ ላግኘው እንዴት አይዟችሁ። ቢያንስ ድምፃችሁን ህዝብ እንዲሰማው እናደርጋለን። አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። አሜን። እንግዲህ የምትመለከቱት ነው ፋኖ የማረከውን እንዴት አድርጎ ተንከባክፎ እንደሚመልስ የምታዩት ነው። የሞቱትን እንዴት አድርጎ እንደሚቀብር የምታዩት ነው። አሁን ብቻ አይደለም፣ ኢቭን በወያኔ ጦርነት ጊዜም እንኳን
የተደረገ ጊዜ አይታችሁታል። የሞቱ የህዋት ሰራዊት ወይም ደግሞ የቲዲኤፍ ሰራዊት እንዴት አድርጎ የአማራ ህዝብ ይቀብራቸው እንደነበረ እያለቀሰ ይቀብራቸው እንደነበረ የምታዩት ነው። እንኳንስ ለቤተሰብ አስክሬን መከልከል ይቅርናና የገጠመን ኃይል ቅስማችን መስበር የፈለገ በጣም የሚጠላል፣ ከሚገባው በላይ የሚጠላል። እስካልጠፋን ድረስ ደስታ የማያገኝ ክፉ የሆነ ኃይል ነው የገጠመንና ይህን መንግስት መታገል በእውነት እኔ እንጃ የሚያጸድቅ ነገር ካለ አብይን ከመታደግ በላይ እኔ በግሌ ነው። እያንዳንዳችሁ የራሳችሁ እምነት ይኖራቸዋል። ለጽድቅ ከሆነ አብይን መታገልን የሚያክል የሚያጸድቅ ነገር በአሁኑ ሰዓት አለ ብዬ አላምንም እና ሁላችንም ልንታገል ይገባል። ጀግኖቻችን በየቦታው ከፍተኛ ከፍተኛ ነገር ነው እየሰሩ ያሉት።